የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ፓትርያርክ ብጹዕ ቅዱስ አቡነ ማትያስ ቀዳማዊ የቤተ ክርስቲያኒቱ አንድነት በአንዳንድ አስተዳደራዊ ና ዘመን ወለድ ቅሬታዎች የተነሳ የተፈተነ መሆኑን ተናግረዋል ቅዱስ ፓትርያርኩ ይህንን የተናገሩት የ42ኛው አጠቃላይ አለም አቀፍ የሰበካ መንፈሳዊ ጉባኤ ትላንት በጸሎተ ወንጌል ሲከፈት ነው ፓትሪያርክ አቡነ ማትያስ አክለውም በሰበካ መንፈሳዊ ጉባኤ ላይ ስለሚነሱ ጉዳዮች ባስተላለፉት መልእክት ጉባኤው የምዕመናን መዳን እና የቤተ ክርስቲያን አገልግሎት መጠናከር ላይ በትኩረት መወያየት እንደሚገባው ገልጸዋል ፓትሪያርኩ አያይዘውም የቤተ ክርስቲያን አንድነት ፈተና ላይ ስለመውደቁ ተናግረዋል ልናልፈው የማንችል ታላቅ ነገር የቤተ ክርስቲያናችንን አንድነት ነው ቤተ ክርስቲያናችን አንድነት እንደዚሁም እና ቀኖናዊ ይዘቱ ላይ ጥያቄ ያለው ሰው ይኖራል ብለን አንገምትም በዚህም ብዙ ልዩነት አናይም ነገር ግን በአንዳንድ አንድ አሰዳደራዊና ዘመን ወለድ ቅሬታዎች አንድነታችን እየተፈተነ ነው ይህም በውስጣችን የተፈጠረ እንቅፋት ነው ይሄ የአንድነት ፈተናና ተለያይቶ መኖር ስለሚያሳፍርና ስለሚያዳክም በተለመደው የቅዱስ መጽሐፍ አስተምህሮ እንዲሁም በጥበብና በብልሃት ማረምና የቅሬታ መፍቻ መንገዶችን በመጠቀም አንድነትን ማምጣት እንደሚገባ ለጉባኤው ታዳሚያን አሳስበዋል በሌላ በኩል ብጹ ቅዱስ አቡነ ማቲያስ በጉባኤው መክፈቻ መድረክ ላይ አብያተ ክርስቲያናት እየወደሙና ምዕመናንም እየተሰደዱ መሆናቸውን አንስተው ይህም ሀገራዊ ሴቶችን የሚያደበዝዝ ነው ብለዋል አብያተ ክርስቲያናት እየተቃጠሉ ካህናትና ምእመናን እየተፈናቀሉ እየተሰደዱና እየተገደሉ ይገኛሉ ሌላም ጫና ሁሉ እያንገላታቸው ይገኛል ይህ ሁኔታ ሄዶ ሄዶ ሃይማኖትን የሚያዳክም ነው ሃይማኖቱ ሲዳከም ደግሞ ኢትዮጵያዊ ማንነትና ባህል አብሮ ይደበዝዝ ይደበዝዝና አለን ብለን የምንመካበት እሴት በሙሉ ነበረ ወደ ማለት ይቀየራል ታሪኩን ሃይማኖትንና ባህሉን ስነምግባሩንና ቱፊቱን ያጣ ወይም የማያውቅ ትውልድ ይተካና ሁሉም በጨለማ እና በድንግርግር ይዋጣል የቤተ ክርስቲያንን አገልግሎት ለማከናወን ና ምእመናንን ለማገልገል የሀገር ሰላም ወሳኝ መሆኑን ያነሱት ቅዱስ ፓትሪያርኩ መንግስት ለሀገር ሰላም ከቤተ ክርስቲያኖቹ ጋር ተባብሮ በመስራት የበኩሉን እንዲወጣ ጥሪ ማስተላለፋቸውን የዘገበው የአሬድ ንጉሴ ነው ልጆቻችንን የሰንደቅ አላማ ፍቅር እንዲኖራቸው አድርገን ልናሳድጋቸው ይገባል ሲሉ ርዕሰ ብሔር ሳህለ ወርቅ ዘውድ ተናግረዋል ርዕሰ ብሔር ሳህለ በየአመቱ የጥቅምት ወር በገባ በመጀመሪያው ሰኞ የሚከበረው የሰንደቅ አላማ ቀን በትላንትና ሁለት በህዝብ እንደራሴዎች ምክር ቤት ቅጥር ጊቢ በተከበረበት ወቅት ነው ይህን የተናገሩት ሰንደቅ አላማ በትክክለኛ ሀገራዊ አጠራሩ ሰንደቅ አላማ መባል እንጂ በተውሶ ስሙ ባንዲራ ተብሎ መጠራት እንደሌለበት ያሳሰቡት ርዕሰ ብሔሯ ሀገር የምትወከልበት ሰንደቅ አላማ የሚከበረው ለአንድ ቀን ብቻ ሳይሆን በ365 ቱም ቀን ሊሆን እንደሚገባም ጠቁመዋል እለቱ የሰንደቅ ዓላማችን ከፍታ ለኅብረ ብሔራዊ አንድነታችንና ለሉዓላዊነታችን ዋስትና ነው በሚል ቃል ለ 16 ኛው ጊዜ ትላንት ተከብሮ የዋለ ሲሆን በአሉ በመላ ሀገሪቱ በሚገኙ የፌዴራል መስሪያ ቤቶች የኢትዮጵያ ኤምባሲዎች ሚስዮኖች ና የቆንጽላ ጽፈት ቤቶች በሚገኙባቸው ስፍራዎች እንዲሁም የኢትዮጵያ መርከቦች ባሉበት ሁሉ ነው ተከብሮ የዋለው የአለም ባንክ ለኢትዮጵያ የኢኮኖሚ ማሻሻያ መርሃ ግብር ድጋፍ እንደሚያደርግ አስታወቀ የባንኩ የምስራቅና ደቡባዊ ሀገራት ምክትል ፕሬዚዳንት ቪክቶሪያ ካዋካ የአለም ባንክ ለኢትዮጵያ የኢኮኖሚ ማሻሻያ ድጋፍ እንደሚያደርግ በገንዘብ ሚኒስትር አህመድ ሺዴ ለተመራው የልዑካን ቡድን ማረጋገጫ መስጠታቸውን በኤክስ የማህበራዊ የትስስር ገጻቸው ገልጸዋል የገንዘብ ሚኒስቴር ከዓለም ባንክ ና አቀፍ የገንዘብ ተቋማት ኃላፊዎች ጋር ውጤታማ ውይይት በሞሮኮ ማራካሽ ማድረጉን መግለጹ ይታወሳል የሽግግር ፍትህ ፖሊሲ አማራጭ የግባት ማሰባሰቢያ ምክክሮች በኢትዮጵያ ያለውን ልዩ ብዝሀነት ታሳቢ በማድረግ መከናወናቸው ተነገረ የተነገረው የሽግግር ፍት የባለሙያዎች ቡድን የሽግግር ፖሊሲ አማራጮች ላይ ሲያደርጉ የቆዩት የግብአት ማሰባሰቢያ መድረኮች መጠናቀቃቸውን አስመልክቶ በተሰጠው ጋዜጣዊ መግለጫ ነው ቀጣይ ቡድኑ ከምክክሩ ባገኟቸው ግብአቶች ተነስቼ ሪፖርት አሰናዳለው ያለ ሲሆን በሪፖርቱ ግኝቶች ላይ የተመሰረተ የሽግግር ፍትህ ፖሊሲ ረቂቅ እንደሚዘጋጅም ነው የጠቆመው ተመልካቾቻችን የአዲስ ነገር የጠዋት የሀገር ውስጥ ጥርጥር መረጃዎቻችንን እያደረስ ነው በሀገራችን መምህራን የሚመለመሉበትና የሚሰለጥኑበት መንገድ ለትምህርት ዘርፉ ውድቀት አንዱ መንስኤ ነው ተባለ ከኤቤስ አዲስ ነገር ጋር ቆይታ የነበራቸው የመምህራን ትምህርት መምህር የሆኑት ኢንዱሪስ አበራ እንደገለጹት ለረጅም ጊዜ ሲካሄድ የነበረው የመምህራን ምልመላ በቀድሞ የትምህርት ስርዓት የአስረኛ ክፍል ፈተና ወስደው የመሰናዶ ትምህርት ቤት መግቢያ ነጥብ ማምጣት ያልቻሉ ተማሪዎች መሆናቸውን ጠቅሰዋል በመሆኑም በሀገራችን ያለው የመምህራን ምልመላ ስልጠናና ምዘና በአጠቃላይ ለትምህርት ስርዓቱ ውድቀት እንደ አንድ ማሳያ የሚጠቀስ መሆኑንም ገልጸዋል መንግስት ይህን ችግር ለመቅረፍና አዲሱን የትምህርት ፍኖታ ካርታ በአግባቡ እንዲተገበር ለማድረግ የመምህራን ልማት ላይ ከፍተኛ ርብርብ ማድረግ እንዳለበት አመልክተዋል ከዚሁ ጋር ተያይዞ የትምህርትን ስብራት ማከም የሚቻለው በትምህርት ተቋማት የፖለቲካ ጣልቃ ገብነት ና የመልካም አስተዳደር ችግርን መፍታት ሲቻል መሆኑን የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ተናግረዋል ሚኒስትሩ ይህን የተናገሩት በጋምቤላ ክልል የተመዘገበውን ዝቅተኛ የ12ተኛ ክፍል ውጤት አስመልክቶ ከክልሉ ወላጅ ኮሚቴ አባላት መምህራንና ከክልሉ ትምህርት ቢሮ ኃላፊዎች ጋር ምክክር ባደረጉበት ወቅት ነው በውይይቱም ተሳታፊዎች ለትምህርት ውጤቱ ማጣት የመልካም አስተዳደር ችግር የርዕሰ መምህራን ሹመት በችሎታ ሳይሆን በፖለቲካ ውሳኔ መሆን የመምህራን ብቃት ማነስ ና አዲሱን ስርዓተ ትምህርት አስመልክቶ በቂ የአስተማሪዎች ስልጠና ለመኖርን እንደ ምክንያት አንስተዋል ተብሏል እንዲሁም የመሰረተ ልማት ችግር የትምህርት ቁሳቁስ እጥረት የአካባቢው ወላጆች ለትምህርት የሚሰጡት ቦታ አነስተኛ መሆን የተማሪዎች ስነ ብልሹነት እንዲሁም በአካባቢው ካለው መውቃታማ አየር ንብረት የተነሳ የትምህርት ቤቶች ዘግቶ መከፈት ሌላኛው በክልሉ የተማሪዎች ውጤት ዝቅተኛ መሆን ምክንያት ናቸው የተባሉ ጉዳዮች መሆናቸው ተገልጿል ለዚህም ሚኒስትሩ ለተዘረዘሩት ችግሮች መፍትሄን ማምጣት ጊዜ የማይሰጠው ተግባር መሆኑን ገልጸው በትምህርት አቋማቱ የፖለቲካ አጣልቃ ገብነትና የመልካም አስተዳደር ችግርን መፍታት የትምህርትን ስብራት ለማከም ሁነኛ መፍትሄ ነው ማለታቸውን ከትምህርት ሚኒስቴር ያገኘነው መረጃ ያሳያል